ሻሎም ሃያላን ባለም ዙሪያ ያላችሁ የተወደዳችሁ ወደ ሆሊ ቲቪ ኢትዮጵያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? ይሄ በየሳምንቱ የተዘጋጀ ወደናንተ የሚቀርብላችሁ የሆሊ ሾ ፕሮግራማችን ነው። ሆሊ ሾ በዋናኛነት ትኩረቱን አድርጎ የሚሰራው አሁን ላይ በአገራችን ኢትዮጵያ ሊገለጥ ላለው ታላቅ ሪቫይቫል ትውልዱን ማንቃት ብሎም ደግሞ ትውልዱን ለክርስቶስ መማረክ ነው ዋና ዓላማ። ሆሊ ሾው ከመልካሙ ጋር